የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች አሁን የተሰሙ ትኩስ መረጃዎችን ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ህውሃት ወጥመድ ውስጥ መግባቱ ተገልጿል። ዶክተር አብይ አህመድ እና ኢሳያስ አፈወርቂ በስልክ መነጋገራቸው ተሰምቷል። ኤርትራ ከትግራይ የሚያዋስናትን ድንበር ጥርቅም አድርጋ መዝጋቷም ተነግሯል። የአማራ ክልል የክልሉ ጸጥታ አስከባሪዎች ንቁ ሆነው ጠላትን እንዲጠባበቁ በድጋሚ ትዕዛዝ መስጠቱም ተሰምቷል። የአማራ ክልል ልዩ ኃይል በከፍተኛ ተጠንቀቅ መቆማቸው ተነግሯል። የአማራ ክልል መንግስት የክልሉ ልዩ ኃይልና ሚሊሺያ በተጠንቀቅ እንዲቆሙ በድጋሚ ትዕዛዝ መስጠቱ ተገልጿል። የክልሉ ልዩ ኃይል የተሰጠውን አዲስ ግዳጅ ለመፈጸም ዝግጁ መሆኑን ማስታወቁም ተሰምቷል። የህውሃት ታጣቂ ቡድን ያሰማውን ፉከራና ዛቻ ደፍሮ በክልሉ ላይ የሚፈጽም ከሆነ ከመጀመሪያው የባሰ ድምሰሳ እንደሚጠብቀው ገልጿል። ህውሃት በሰሜን እዝ ላይ ድንገተኛ ጥቃት በመፈጸም በርካታ የሀገር ባለውለታዎችን መግደሉን ተከትሎ በተነሳው ጦርነት ህውሃትን ለመደምሰስ በተወሰደው እርምጃ የአማራ ክልል ልዩ ኃይል ለሀገር ኩራት የሆነ ጀብዱ መፈጸሙ ይታወቃል። ልዩ ኃይሉ የህውሃት ቡድንን በቀላሉ መደምሰስ እንዲችል አዳዲስ ትጥቆች እንደቀረቡለትም ለማወቅ ተችሏል። የፌዴራል መንግስቱ ሰራዊቱን ከትግራይ ክልል በማስወጣት ክልሉን መልቀቁን ተከትሎ መቀሌን የተቆጣጠረው የህውሃት ታጣቂ ቡድን እርምጃውን እንደሚቀጥልና በቀጣይ ጊዜያት በአማራ ልዩ ኃይል የተያዙ መሬቶችን እንደሚያስመልስ መናገሩን የቡድኑ ታማኝ ሚዲያዎች ዘግበዋል። የህውሃት አማጺ ቡድን መሪ እንደሆነ የሚነገርለት ጌታቸው ረዳ ከሲኤንኤን ጋር ባደረጋቸው ሁለት ቃለ ምልልሶች ይህንኑ አረጋግጠዋል። አቶ ጌታቸው በቃለ ምልልሱ ህውሃት በወታደራዊ ተግባሩ እንደሚቀጥል በመግለጽ ህውሃት አማራና ኤርትራ ጠላቴ ናቸው ብሎ ካሰበ እርምጃ መውሰዱን እንደሚቀጥል መግለጹ ይታወሳል። ምንም እንኳን ጌታቸው ረዳ እስካሁን ድረስ የት እንዳለ ባይታወቅም በበርካቶች ዘንድ የህውሃት መሪ እሱ እንደሆነ እየገለጹ ይገኛል። በሌላ በኩል የኤርትራ መንግስትም ከትግራይ የሚያዋስነውን ድንበር ጥርቅም አድርጎ መዝጋቱ ተሰምቷል። ህውሃትን አጥብቀው የሚጠሉት ኢሳያስ አፈወርቂ የዶክተር አብይ መንግስት ለቆ መውጣቱን ተከትሎ የኤርትራ ጦር በድንበር አካባቢ በተጠንቀቅ እንዲቆም ትዕዛዝ ማስተላለፋቸው ተገልጿል። በአሁኑ ሰዓት ድንበር አካባቢ ላይ ምንም አይነት እንቅስቃሴ እንደሌለም ተነግሯል። ምንም እንኳን ከሁለቱም መንግስታት በኩል ማረጋገጫ ባይሰጥበትም ዶክተር አብይ አህመድና ኢሳያስ አፈወርቂ በህውሃትና በትግራይ ቀጣይ ሁኔታ ላይ መምከራቸው እየተሰማ ይገኛል። መሪዎቹ በህውሃት ቡድን ላይ የተወሰደው ድምሰሳ በሁለቱም ሀገራት ላይ ያንዣበበውን አደጋ መቀነስ መቻሉ ላይ ተመሳሳይ አቋም መያዛቸው ተገልጿል። ሀገራቱ በመሰል ጸጥታ ጉዳዮች ላይ ከዚህ በኋላም በትብብር ለመስራት ከስምምነት መድረሳቸውም ተሰምተዋል። የኢትዮጵያ መንግስት የተኩስ አቁም ስምምነት በማድረግ ከትግራይ መውጣቱን ተከትሎ የህውሃት ቡድን ሁሉንም የትግራይ ከተሞች በቁጥጥር ስር ማድረጉን ቢገልጽም እስካሁን ድረስ አንድም የቡድኑ ሹማምንት ከተማ ውስጥ እንዳልታዩ ተገልጿል። በክልሉ የሚገኙ የዩኒቨርሲቲ ተማሪዎች በጸጥታ ስጋት ምክንያት ትግራይን ለቀው እየወጡ መሆኑም ተሰምተዋል። የራያ ዩኒቨርሲቲ ተማሪዎች ማይጨው ከተማ የሚገኘውን ዩኒቨርሲቲያቸውን ለቀው አጎራባች ወደ ሆነው አማራ ክልል መግባታቸው ተገልጿል። በቁጥር 220 ገደማ ነን የሚሉት ተማሪዎቹ ባደረባቸው ስጋት ምክንያት ዩኒቨርሲቲያቸውን ባሳለፍነው ሰኞ እኩለ ሌሊት ላይ ለቀው በእግር ጉዞ
በሆኒ ከዚያም በአላማጣ አድርገው ወልዲያ በተሽከርካሪ መግባታቸውን ለአልአይን አማርኛ ተናግረዋል። ጉዳዩን በሚመለከት የተጠየቁት የሳይንስና ከፍተኛ ትምህርት ሚኒስቴር የህዝብ ግንኙነት ኃላፊ ወይዘሮ አፈወርቂ ህዝቅኤል በራያ ዩኒቨርሲቲ ብቻም ሳይሆን በትግራይ ክልል በሚገኙ በሌሎችም ከፍተኛ የትምህርት ተቋማት ጉዳይ ላይ ምክክር እየተደረገ እንደሆነ ገልጸዋል። ለተማሪዎቹ ደህንነት ቅድሚያ ተሰጥቶ እንደሚሰራ ማስታውቀዋል። የፌደራሉ መንግስት ሰራዊት ከትግራይ መውጣቱን ተከትሎ ትጥቅ ያልፈታው የክልሉ ልዩ ኃይልና የሰፈር ጎረምሶች ታጥቀው ግድያና ዘረፋ እየፈጸሙ እንደሚገኝ ከስፍራው የሚወጡ መረጃዎች አመላክተዋል። ዶክተር ደብረጽዮን ህውሃት ትግራይን በእጁ ካደረገ በኋላ ወጥተው ንግግር ያደርጋሉ ተብለው ቢጠበቁም ሳይሆን ቀርተዋል። እሳቸው በተጠበቁበት መግለጫ ሊያካሳ በመቅረብ ደብረጽዮን በተደጋጋሚ የሚናገሩትን ትግራይ የወራሪዎች መቀበሪያ ነች ንግግር ደግመዋል። በህውሃት የሚደገፉ ሚዲያዎች በተደጋጋሚ የህውሃት የጦር ሜዳ መሪ ዶክተር ደብረጽዮን ገብረ ሚካኤል መሆኑን ሲናገሩ ቆይተዋል። ከፌደራል መንግስቱ ጋር በተደረገው ግያ የህውሃት ዋና ዋና ሹማምንት የተደመሰሱ ሲሆን በርካቶች ደግሞ በቁጥጥር ስር ውለው በእስር ላይ ይገኛሉ። ይህ በእንዲህ ያለ ፌደራል ፖሊስ በርካታ የጦር መሳሪያ መያዙን ገልጿል። ሰሞኑን በህገ ወጥ መንገድ ሲንቀሳቀስ የነበረ በርካታ የጦር መሳሪያ በቁጥጥር ስር ማዋሉን የፌደራል ፖሊስ ወንጀል ምርመራ ቢሮ አስታውቋል። የታርጋ ቁጥሩ ኮድ 3258 አዲስ አበባ የሆነ አይሱዚ የጭነት መኪና መነሻውን ባህር ዳር ከተማ ልዩ ቦታው ቀበሌ 04 በማድረግ ህገወጥ የጦር መሳሪያ በመጫን ጉዞውን ወደ አዲስ አበባ በማድረግ በተለምዶ ጎጃም ኬላ ተብሎ በሚጠራው አካባቢ እንደደረሰ በፖሊስ በቁጥጥር ስር መዋሉ ተገልጿል። የፌደራል ፖሊስ ወንጀል መከላከል ዘርፍ ጸረ ኮንትሮባንድ አባሎች ከህብረተሰቡ በደረሳቸው ጥቆማ መሰረት የጦር መሳሪያውን መያዝ መቻላቸው አስታውቀዋል። መኪናው ሲፈተሽ 88 ቱርክ ሰራሽ ሽጉጦችና ከ5000 በላይ የተለያዩ ጥይቶችን ከመኪናው ከላይ ባለው አካል ማግኘታቸውን ቢሮ ገልጿል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።